እውቀት ኃይል ነው። እውቀት ከጥፋት ይከላከላል። ይህን ቪዲዮ እይታችሁን እንደሚያሰፋው አምናለሁ። የተዘጋጀውን ቪዲዮ የምታገኙትን እውቀት ለክፋት እንድታወሉ ሳይሆን ራሳችሁን ከጥቃት እንድትከላከሉበት ነው። ቪዲዮውን ላይክ በማድረግ ጀምሩ። ህግ አንድ አለቃህን ለመብለጥ አትሞክር። ሁሌ ከአንተ በላይ ያሉትን የበላይነት ስሜት እንዲያድርባቸው አድርግ። እነሱን ለማስደሰትና ለመማረክ በምታደርገው ጥረት ችሎታህንና ብቃቱን በማሳየቱ በኩል ድንበር አትለፍ። ይህን ብታደርግ በተቃራኒው ፍርሃትንና በራስ አለመተማመንን ልታሳድርባቸው ትችላለህ። አለቆችን ይበልጥ ብልህ አስመስለ በመሳል የሥልጣንን ጣሪያ መንካት ትችላለህ። በሰማይ ያሉት ከዋክብት የሚያስተምሩን ትምህርትም ከእዚህ የተለየ አይደለም። ከፀሐይ ጋር የተቆራኙና የእሷን ያህል ደማቅ ቢሆኑም የምናያቸው ፀሐይ ከጠለቀች በኋላ ነው። ህግ ሁለት ወዳጆችን ብዙ አትመናቸው፣ በጠላቶች ተጠቀም። ወዳጆችን በጥንቃቄ አይን ተመልከታቸው። በቀላሉ ስለሚቀኑ ከሌሎች በፈጠነ መልኩ ይከዱሃል። አንድ የቀድሞ ጠላትን ቀጥረ ብታሰራው ግን ብዙ ነገር ማስመስከር ስለሚኖርበት ከጓደኛህ የበለጠ ታማኝ ይሆናል። እንዲያውም ከጠላቶች ይልቅ በወዳጆች ዘንድ ብዙ የሚያስፈሩ ነገሮች አሉ። ጠላቶች ከሌሉ ደግሞ አንድ እንኳን የምታፈራበትን መንገድ ፈልግ። ንጉሥ ሂየሮ ከጠላቶቹ መካከል ከአንዱ ጋር ሲነጋገር መጥፎ የአፍ ጠረን እንዳለው ይገልጽለታል። ይህን ተከትሎ ጭንቀት ውስጥ የገባው መልካሙ ንጉሥ ወደ ቤቱ እንደተመለሰ ባለቤቱን ይህን ችግሬን እስካሁን ድረስ እንዴት አልነገርሽኝም ሲል ገሰጻት። ንጽሕትና ጭምት የሆነችው ሚስት ደግሞ ጌታዬ፣ የወንዶች ትንፋሽ ሁሉ እንዲህ አይነት ጠረን ያለው ይመስለኝ ነበር የሚል ምላሽ ሰጠችው። ስለዚህም ለስሜት ሕዋሳታችን ግልጽና በዙሪያችን ላለው ዓለም ደግሞ አሰቃቂ የሆኑትን ጉድለቶች በወዳጆቻችንና በምናውቃቸው ሰዎች ሳይሆን በቅድሚያ በጠላቶቻችን አማካኝነት እናውቃቸዋለን። ህግ ሶስት ዓላማህን ደብቅ። ከድርጊቶች በስተጀርባ ያለውን ዓላማ በመደበቅ ሰዎችን እንዳይረጋጉና ከመረጃ እጥረት ጋር እንዲፋጠጡ አድርጋቸው። ለመስራት ስላሰብከው ነገር ምንም ፍንጭ እስከሌላቸው ድረስ ራሳቸውን የሚከላከሉበትን ዘዴ ማዘጋጀት አይችሉም። በተሳሳተው መንገድ እስከሚቻለው ርቀት ድረስ ምራቸው። ዙሪያ ገባውን እንዳይመለከቱ በበቂ ጭስ ሸፍናቸው። ዓላማህ ምን እንደሆነ በሚያውቁበት ጊዜ ነገሮች ሁሉ ከእጃቸው ያመልጣሉ። ህግ አራት ከሚፈለገው በታች ተናገር። ሌሎች ሰዎችን በቃላት ለመማረክ በምታደርገው ጥረት ብዙ በተናገርክ ቁጥር ይበልጡኑ ተራ እየመሰልክ ከመሄድ ባለፈ ነገሮች ከቁጥጥር ውጭ ይሆናሉ። ተራና እዚህ ግባ የማይባል ነገር ብትናገር እንኳን የተድበሰበሰ ገደብ የለሽና እንቆቅልሽ ካደረግከው ለመጀመሪያ ጊዜ የተሰነዘረ ሐሳብ ሊመስል ይችላል። ኃያላን ሰዎች ሌሎችን የሚማርኩትና የሚያስፈራሩት ብዙ ባለመናገር ነው። ብዙ በተናገርክ ቁጥር የማይረባ ነገር የመናገር ዕድልህ እየጨመረ ይሄዳል። ህግ አምስት ለመልካም ስምህ የሕይወት መሥዋዕትነትን ለመክፈል ዝግጁ ሁን። መልካም ስም የሥልጣንህ የማዕዘን ድንጋይ ነው። ሌሎችን ማስፈራራትና ማሸነፍ የምትችለው በመልካም ስም አማካኝነት ብቻ ነው። አንዴ ከእጅ ካመለጠ ግን ለአደጋ ስለምትጋለጥ በሁሉም አቅጣጫዎች ጥቃት ይሰነዘርብሃል። መልካም ስምህን ጥቃትን የሚቋቋም አድርገው። ሊከሰቱ የሚችሉ ጥቃቶችን በንቃት በመጠባበቅ ከመሰንዘራቸው በፊት አጨናግፋቸው። እስከዚያው ድረስ በጠላቶች መልካም ስም ላይ ቀዳዳዎችን በመፍጠር እንዴት ልታጠፋቸው እንደምትችል ተማር። ይህንን ካደረግህ በኋላ ሕዝቡ በአስተያየቱ ሲያብጠለጥላቸው ጥግን ይዘህ ተመልከት። ህግ ስድስት በዚህም በዚያም ብለህ ትኩረትን ለማግኘት ሞክር። ሁሉም ነገር የሚገመገመው በውጫዊ ገጽታው ነው። የማይታየው ነገር ከምንም አይቆጠርም። በዚህም መሰረት
ግርግር ውስጥ መዋጥም ሆነ መረሳት የለብህም። ወጣ ብለህ ለመታየት ሞክር። በዚህም በዚያም ብለህ ጎል ተመታየት ይኖርብሃል። በዙሪያህ ካለው ለዛ ቢስና ጭምት ህዝብ የበለጠ ግዙፍ፣ ንቁ፣ ሚስጥራዊ በመሆን ራስን የትኩረት ማዕከል አድርገው። ፍጥረታትን ጎልተው እንዲታዩ ያደረጋቸው በቀዳሚነት ብርሃን ነው። እይታህ በርካታ ክፍተቶችን ይሞላል፣ ጉድለቶችን ይሸፍናል። በተለይም በእውነተኛ መልካም ሥራ ከታጀበ ለሁሉም ነገር ዳግም ሕይወት ይሰጣል። ሕግ 7 ሥራውን ለሌሎች እንዲሠሩ ላድርግ፣ ምስጋናውን አንተ ተቀበል። ዓላማህን ለማስፋፋት የሌሎችን ሰዎች ጥበብ፣ ዕውቀትና ልፋት ተጠቀም። እንዲህ ዐይነቱ እገዛ ጊዜህንና ጉልበትህን ከመቆጠብ ባለፈ አምላክ መሰል የውጤታማነትንና የፍጥነት መንፈስ ይሰጥሃል። በስተ መጨረሻም አጋዦች ተረስተው አንተ ትታወሳለህ። ሕግ 8 ሰዎችን ወደ አንተ እንዲመጡ አድርግ፣ ካስፈለገም ማባበያ ተጠቀም። ሌላኛውን ሰው እንዲንቀሳቀስ ስታስገድደው ነገሮችን የምትቆጣጠረው አንተ ትሆናለህ። ተቀናቃኝህ በዚህ ሂደት የራሱን እቅድ እርግፍ አድርጎ ትቶ ወደ አንተ እንዲመጣ ማድረጉ ሁሌ የተሻለ ነው። እጹብ ድንቅ በሆነ ነገር ካማለልከው በኋላ ጥቃትን ሰንዝር። ይህን ጊዜ ነገሮች እጅ ውስጥ ይገባሉ። ሕግ 9 በክርክር ሳይሆን በሥራህ ወደፊት ተራመድ። ተከራክረህ ያገኘኸው የሚመስል ማንኛውም ጊዜያዊ ድል ከጥቅሙ ይልቅ ጉዳቱ ያመዝናል። በሂደቱ የምትፈጥራቸው ቅሬታና ጥላቻ ከማንኛውም አላፊ አመለካከት ለውጥ ይበልጥ ጠንካራና ዘላቂ ናቸው። አንዲት ቃል ሳትተነፍስ በድርጊቶችህ ሰዎችን ከአንተ ጋር እንዲስማሙ ማድረጉ የበለጠ ጠንካራ ውጤት ያስገኝልሃል። ነገሮችን ከማብራራት ይልቅ ማሳየቱ የተሻለ ነው። ሕግ 10 ከተከፉትና ከዕድለ ቢሶች ራቅ። በሌላ ሰው መከራና ሰቆቃ ሳቢያ ልትሞት ትችላለህ። ስሜታዊ ሁኔታዎች ልክ እንደ በሽታ ከሰው ሰው የሚተላለፉ ናቸው። ችግር ውስጥ የተነከረውን ሰው እየረዳኸው ያለ ቢመስልህም እውነታው የራስን ውድቀት እያፋጠንክ መሆን ነው። ያልታደሉት ሰዎች አንዳንድ ጊዜ መጥፎ ዕድልን በራሳቸው ላይ ያመጡታል፣ በአንተ ላይም ይህንኑ ያወርዱብሃል። ስለዚህም ከደስተኞቹና ከዕድለኞቹ ጎን ተሰለፍ። በርህን ለትንሿ መጥፎ ዕድል እንኳን እንዳትከፍት። ይህን ብታደርግ ሌሎች በርካታ ችግሮች ተከትሏት ይገባሉ። በሌላ ሰው መከራና ሰቆቃ ሳቢያ መሞት የለብህም። ሕግ 11 ሰዎችን በአንተ ላይ ጥገኛ አድርጋቸው። ነፃነትን ይዘህ ለመዝለቅ ሁሌ በሌሎች ዘንድ የምትፈለግ መሆን አለብህ። ሌሎች ሰዎች እምነታቸውን በአንተ ላይ ይበልጥ እየጣሉ ሲሄዱ ነፃነት እየጨመረ ይሄዳል። ሰዎችን ለደስታቸውና ለብልጽግናቸው በአንተ ላይ እንዲተማመኑ ካደረግህ የሚያስፈራ ነገር አይኖርም። ነገሮችን ያለ አንተ እገዛ ማከናወን እንዳይችሉ ከሚፈለገው በላይ እንዲያውቁ አታድርጋቸው። ሕግ 12 ሰለባህን ለማዘናጋት የተመረጡ ሐቀኝነትንና ደግነትን የተላበሱ ድርጊቶችን ተጠቀም። አንዲት ቅንና ሐቀኛ እርምጃ በርካታ በሸፍጥ የተሞሉ እንቅስቃሴዎችን ትሸፍናለች። ሐቀኝነትና ደግነት የሚንጸባረቅባቸው ግልጽ ድርጊቶች እጅግ በጣም ተጠራጣሪ የሆኑትን ሰዎች እንኳን ያዘናጋሉ። መርጠህ የሰነዘርከው ሐቀኝነትን የተላበሰ ድርጊት እንደ ብረት በጠነከረው ስብዕናቸው ውስጥ ቀዳዳ ከፈጠረ እንዳሻህ ልታታለላቸውና ልጠመዘዛቸው ትችላለህ። በትክክለኛው ጊዜ የሚሰጥ ሽፍንፍን ስጦታም ተመሳሳይ ውጤት አለው። ሕግ 13 እገዛ ስትጠይቅ የሰዎችን የግል ፍላጎት ወይም ጥቅም በሚነካ መልኩ ይሁን። እገዛ ፍለጋ ፊትህን ወደ ተባባሪ ማዞር ካለብህ ቀደም ሲል ስላበረከትክለት
እርዳታን መልካም ተግባር ለማስተዋወስ አትድከም። አንተን ችላ የሚልበትን መንገድ መፈለጉ አይቀርም። ይህን ከማድረግ ይልቅ የሚጠቅመውን ነገር ከጥያቄ ወይም ከእሱ ጋር ካለ ስምምነት ውስጥ ጎልጉለ በማውጣት አጋና አቅርብለት። እሱም ጭምር የሚጠቀምበትን ነገር ከተመለከተ እንካራ ምላሽ ይሰጥሃል። ብዙ ሰዎች እጅጉን ግለኝነት የሚያጠቃቸው ስለሆኑ ከራሳቸው ፍላጎት የበለጠ ገድ የሚሰጣቸው ነገር የለም። ሕግ 14 ወዳጅ ተመስለ ሰልል። ስለ ተቀናቃኝህ ማወቅ ወሳኝ ነው። አንድ እርምጃ ወደፊት የሚያስቀድመን ጠቃሚ መረጃ ለመሰብሰብ ሰላዮችን ተጠቀም። አንተው ራስህ የበላይነትን ሚና ብትጫወት ደግሞ ከዚህ የተሻለ ነው። ከሰዎች ጋር በሚኖርህ ትሕትናን የተላበሰ ማኅበራዊ ግንኙነት ነገሮችን በቅርበት መርምር። ሰዎች ድክመታቸውንና ሐሳባቸውን እንዲገልጹልህ ቀጥተኛ ያልሆኑ ጥያቄዎችን ጠይቅ። ማንኛውም አጋጣሚ በጥበብ የተሞላ ስለላ ለማካሄድ አመቺ ነው። አንድ የሆነ ሰው ውሸት እየነገረ መሆኑን ከተጠራጠርክ የሚናገረውን ነገር ሁሉ ያመንክለት ምሰል። ይህን ማድረጉ በውሸቱ እንዲቀጥል ያደፋፍረዋል። የባጤ ቆጡን መዘብዘቡን አጠናክሮ ስለሚቀጥል በስተ መጨረሻ ራሱን ያጋልጣል። ሕግ 15 ጠላትህን ሙሉ በሙሉ ደምስሰው። ከብሉይ ኪዳኑ ሙሴ ወዲህ ብቅ ያሉ የዓለማችን ታላላቅ መሪዎች በሙሉ አስፈሪው ጠላት ሙሉ በሙሉ መደምሰስ እንዳለበት አውቀዋል። አንዲት ፍም ቀርታና የፈለገውን ያህል ተዳፍና ብትቆይም እሳቱ በስተ መጨረሻ ላይ መቀጣጠሉ አይቀርም። ሙሉ በሙሉ ከመደምሰስ ይልቅ ግማሽ ላይ በመቆም የሚደርሰው ኪሳራ ይበልጣል። ጠላትህ አገግመው የበቀል እርምጃ ለመውሰድ ይንቀሳቀሳል። አካሉን ብቻ ሳይሆን መንፈሱን ጭምር ደቁሰው። ይበልጥ ለመከበር ብዙም አትታይ። የስርጭት መብዛት የእቃውን ዋጋ ያረክሰዋል። አንተም ብዙ ጊዜ ከታየና ከተደመጥክ ይበልጡኑ ተራ መሆን አይቀርም። ቀደም ሲል የአንድ ቡድን አባል ከሆንክ ራስህን ለጊዜው ከዚሁ አካል ብታገለው ይበልጡኑ የመነጋገሪያ ርዕስ ከመሆን ባሻገር አድናቆትን መጫር አይቀርም። ቦታህን መቼ መልቀቅ እንዳለብህ ማወቅ ይኖርብሃል። ብዙም ባለመታየት ዋጋን ከፍ አድርገው። ሕግ 17 የሌሎችን ልብ አንጠልጥል። የሰው ልጅ በቢጤዎቹ እንቅስቃሴ ውስጥ የሚያውቀውን ነገር የመመልከት ጠንካራ ፍላጎት ያለው የልምድ ተገዥ ፍጡር ነው። የምታደርገው እንቅስቃሴ መታወቁ አንተን የመቆጣጠር ስሜት በሌሎች ላይ ያሳድራል። ስለዚህም ይህን ሁኔታ በመቀልበስ በቀጣይነት ምን እንደምታደርግ እንዳያውቁ አድርጋቸው። ዘላቂነት ወይም ዓላማ የሌለው የሚመስል አድራጎት የመንፈስ እርጋታ የሚነሳቸው ከመሆኑም ሌላ እንቅስቃሴዎችን ለማብራራት በሚያደርጉት ጥረት ራሳቸውን ያደክማሉ። ይኸው ስልት ተጠናክሮ ተግባራዊ ከሆነ ቢጤዎችህን በፍርሃት እንዲረዱና እንዲሸበሩ ሊያደርጋቸው ይችላል። ሕግ 18 ራስን ለመከላከል ከሌሎች የሚነጥለን ምሽግ አትገንባ። ዓለማችን አደገኛ ቦታ ስትሆን ጠላቶችም በሁሉም ስፍራ አሉ። ሁሉም ሰው ራሱን መከላከል አለበት። ምሽግ ደግሞ አስተማማኝ መከላከያ ይመስላል። ይሁን እንጂ ከሌሎች ሰዎች መነጠሉ ከምትከላከላቸው ነገሮች ይልቅ ለበለጠ አደጋ ያጋልጥሃል። ከፍተኛ ዋጋ ካለው መረጃ ያራርቀሃል። ዓይን ውስጥ እንድትገባ ያደርግሃል። በቀላሉ ኢላማ ውስጥ ያስገባሃል። ስለዚህም ከሰዎች ጋር ተቀላቅሎ አጋሮችን መፈለጉ የተሻለ ነው። በዙሪያህ ያለው ሕዝብ ጠላቶችህን ይከላከልልሃልና። ሕግ 19 የማይሆን ሰው እንዳታስቀየም። ዓለማችን ውስጥ በርካታ የተለያዩ አይነት ሰዎች ያሉ ሲሆን ሁሉም ለስትራቴጂዎች ተመሳሳይ ምላሽ ይሰጣሉ ብለህ በጭራሽ መገመት አትችልም። ብታታልላቸው ወይም ብትበልጣቸው የበቀል እርምጃ ለመውሰድ ሲሞክሩ ቀሪ የሕይወት ዘመናቸውን የሚያሳልፉ ሰዎች አሉ። እነኚህ ሰዎች የበግ ለምድ የለበሱ ተኩላዎች ናቸው። ስለዚህም ሰለባዎችንና ተቀናቃኞችን በጥንቃቄ ምረጥ። በጭራሽ የማይሆን ሰው እንዳታስቀይም ወይም እንዳታታለል። ለምሳሌ እንዲሆን ይህንን ታሪክ ይዤላችሁ ቀረብኩኝ። ቁራውና በጉ። አንዲት ነገረኛ ቁራ በአንድ በግ ጀርባ ላይ ቁጭ አለች። በጉም ያለ ፍላጎቱ ቁራዋን ለረጅም ጊዜ ወዲያና ወዲህ ሲያንሸራሽራት ከቆየ በኋላ ውሻ ላይ ተቀምጠሽ ቢሆን ኖሮ በሹል ጥርሶቹ ይገነጣጥልሽ ነበር አላት። ቁራዋ ለዚህ የሰጠችው ምላሽ ደካሞችን እንቃችኋለሁ
اجنیم سه تولد انکار روش نو. مانن اندام مات کن نه مانن مشنگل اندال لبینی او کالو. بعضی ملکو ادمین یه مار رازم تصفالنی. یه میل نبر. هج هایا کمانم گون عت سلف. کسوس گون لمس سلف ولی میت آدف و جلونو. کراسن نه کالاما بستکر. کمانم گون عت سلف. راسن چلا ستن کساقس آن دونسو کلیلانی آگر به ما فاته گنا آنتن اندیکتا تلو به مارک یلیلو چه آلک آتون آله لئیان دان دوسو باری عسلمی آدرگه بچ رش کماننم هونه کمنم گر آتو گن نس آنتن آتا کمتا گنیو ستو تایلک نس آنت یبلت ادنو با آند بچه نیاسو لیت اگنیا کمونی لک بزو سووش با آنت لی امنت متالا چون مرد که هلوم یبلت ادگمو آل که مجبورت نه گردی تا از کمان نکر هکوت اب یه انکار رگ ولی لوچ مدافسر تود کله هج های اند ایلاما کادر رکوسوی بلد در دم مثل تگین عت اگو کارلوسوگار سین نزدیکتر یه بلد در دب هنو مگینت یه میفلک سویلم سلزیم سلبا هچن کانته بلد بلایه هنو اندی مثل آچو مادرگارل ب. ایلاما یاد را کاچو سوچ یه بلد بلنی بلکام منو سوور آجندان داله بچر راش ایتارت روم هج های اولت سه دکم اجیر بمستد عمتی گزیت ابگ سه دکم لکبر سطل بچر راشند اتفالم اجن مستد تو یتشالام مارج نو اج مستد تو یم تاگ جم بتن یاشن نفنسو یم تا سکای بتن یم تابس هچ بتن اندیوم سلطانو یه تراک کمیس کمی درس یم تت ابک بتن گزی سطحال تفالمه به ماشین نفو ارکاتان دیس موتادرک بکرمیا اجنسات آن دنیان گنچ انسیا چولو لیلانیم بسطو تابس هچواله منفسون تربشواله عین سلا عین ترسم سلا ترس اند تبال سمت هچوال انجنلا هچوالو کفون عت کامو داروگن کنی گنچ بات فیلمی متعلو ولت تنهان در مازور لات، اندی کسیم اجت ابّا بهنم اندی از دلمیاد. مگون از افیان در متولد، مانم سو آن دم رفته ایرزند. بیاس کردیده، ولت تنهان کار سوگارید. هج حیاسوست، حیلهن با آن دبوت هکماچ. حیلهن نگول بتند، انکار را به هنوب سفر به مکماچت. لیلا گزیک ات باس کم متاجو. کاند تلک اما آدم گروگاد و دلیلانیاو انت ات کمالتیلک به ما آدم یه تمول لا گروگاد فلگه آگین تاین نوبت الکت بد کفر یه بلت نوتت کماله کف یم میادرگن یه سلطان منچ سطح فلگه لرجم گزه یم مت تالبون و فرام لام ل مغنت مکر آند کل فی بلایت باق ی مغنتی نور بحال انکانی لشنت یم میگنیو بهت راتنچی به بزات خوست ایدلم راسن ملت تو کمرانیانت باللفه یه تم میادرسم مت انصافی فلگو تیال لاتو سوچ آتو چاچون به هولم کداداو چوست ماسک بات بیفلگم آندم کفته تلامعنی تای ساکر لاتوم با آن درگو لای مان نت آترو یه بلای نت یه میگونه سفنشون جگنوچن گرماموگس بطلاب بزوگو دوچ لدل آدرگی نتی گاب زال هج حیارت انکانی لش بالموال خون انکانی لشو بالموال هلونم نگر بسلطان نه با پلیتیکاوی است اگه بازوریا به متشکر کرو عالم است یه ساکل تال یه متت عتفنت به بمیگ باتا کنو تال لیلوش سوچن بکنتود دسیدل لال لبلاو چی تازدال سلطانونم امام بهونه نه لذابال لومل کوبلیلوش لیچنال یه بال مال نتنه گوش کاوکه نه تکبار اوی کادر رگه به بیت منگستو است اسکمچ ارشار کند رست گوازاله هج هایم است عادی سهون. مهابرسه یه میچن بن می نه چات قبل. یه لیلوچن تو خورت یه می سبر نه. تامل کاشون یه میاسالج عادیس مانن نت به مگنبات. عادی سهون. مانن نتن یه موسانون سر یه لیلوچ سهون یه راسه حالا فی نت ادرگاو. بعد دوابا یه متاسایی چونن کسب کاسیوچن ندرگی توچ. بلند نتن نچ اولی نتن کالا بسک. سلت آنه یه میچ امرسیون. تاک این نتام کوت رو ببلت عمل کو یگز فال. هج حیاس دست کسرت نه کتفاتی صداقون. یبک آتن نه یچ آن نت آب نت ممسلال لبه
እጆችህ በጭራሽ በስተቶችና በመጥፎ ድርጊቶች መቆሸሽ የለባቸውም። እንቅስቃሴው ውስጥ ያለን ተሳትፎ ለመሸፋፈን ሌሎች ሰዎችን ሳይያውቁት ለራስ ዓላማ ማስፈጸሚያነትና ከለላነት ተጠቀም። ይህንኑ ጽዱ አቋም ይዘቀጥል። ጀለነት የሚመጣው የሞኝ ድርጊትን ከመፈጸም ሳይሆን ይህንኑ መሸፋፈን ካለመቻል ነው። ሁሉም ሰው ይሳሳታል። ብልሆች ስህተታቸውን ሲሸፍኑ፣ ጅሎች ግን ይፋ ያደርጓቸዋል። መልካም ስም ይበልጡን የተመረኮዘው ፊት ለፊት ከሚታየው ሳይሆን በተደበቀው ላይ ነው። ጥሩ መሆን ካልቻልክ ጥንቃቄ አድርግ። ሕግ 27 የሚያመልኩን ተከታዮች ለማፍራት የሰዎችን የማመን ፍላጎት ተጠቀም። ሰዎች በሆነ ነገር የማመን ከፍተኛ ፍላጎት አላቸው። አንተም የሚከተሉትን አዲስ እምነት በመስጠት የዚሁ ፍላጎታቸው የትኩረት ማዕከል ሁን። ከአንደበትህ የሚወጡት ቃላት የተደበሰበሱና ተስፋ ሰጪ መሆን አለባቸው። ከምክንያታዊነትና ከግልጽ አስተሳሰብ ይልቅ ከወትሮ ላፈነገጠ ስሜት አጽንኦት ስጥ። ለአዲሶቹ ደቀ መዛሙርትህ በመደበኛነት ተግባራዊ የሚያደርጓቸውን ደንቦች ከመስጠት በተጨማሪ በአንተ ስም መሥዋዕትነትን እንዲከፍሉ ጠይቃቸው። የተደራጀ ሃይማኖትና የተቀደሰ ዓላማ በሌሉበት ሁኔታ አዲሱ የእምነት ሥርዓትህ በቀላሉ የማይለካ ሥልጣን ይሰጥሃል። ሕግ 28 እንቅስቃሴ በድፍረት የታጀበ ይሁን። እንቅስቃሴ የሚጓዝበትን አቅጣጫ ካላወቅከው አትጀምረው። ጥርጣሬና ወላዋይነት አሰራርህን ይበክለዋል። ድንጉጥነት አደገኛ እንደመሆኑ መጠን አንድን ድርጊት ድፍረት በተሞላው መልኩ መጀመሩ የተሻለ ነው። በደፋርነትህ የሚጀምር ማንኛውም ስህተት በተጨማሪ ድፍረት አማካኝነት በቀላሉ ይስተካከላል። ማንኛችንም ብንሆን ደፋሮችን እናደንቃለን። ድንጉጡን የሚያከብር ግን የለም። ሕግ 29 እቅድህ እስከ መጨረሻው ድረስ ይሁን። የማንኛውም ነገር ፍጻሜ የሂደቱና የአሰራሩ ጠቋሚ ነው። በሌላ አነጋገር ፍጻሜው ሁሉም ነገር ነው። ልፋትን ሊቀለብሱና ምስጋናውን ለሌሎች ሊያሰጡ የሚችሉ መዘዞችን፣ እንቅፋቶችን፣ መሰናክሎችን በሙሉ ግምት ውስጥ በማስገባት እቅድህን እስከ ፍጻሜው ድረስ እንደሚዘልቅ አድርገህ ንደፍ። እስከ ፍጻሜው ካቀድክ በአጋጣሚዎች ካለመዳከምህም ሌላ መቼ ማቆም እንዳለበት ታውቀዋለህ። እድልን በእርጋታ ከመምራት በተጨማሪ አሻግረህ በማሰብ የወደፊቱን ሁኔታ ቅርጽ ለማስያዝ የበኩልን እገዛ አድርግ። ሕግ 30 የሥራህን ውጤት ያለ ድካም ያገኘኸው አስመስል። እንቅስቃሴዎች ተፈጥሯዊና በቀላሉ የተካሄዱ መምሰል አለባቸው። እንቅስቃሴዎችን ያጀቧቸው ልፋት፣ ድካም፣ ሥራና በሳል ዘዴዎች በሙሉ መደበቅ አለባቸው። ስትንቀሳቀስ ተጨማሪ ሥራ እንደምታከናውን ሆነህ ያለ ድካም ተንቀሳቀስ። ምን ያህል ጠንክረ እንደምትሠራ ለመናገር ያለን ፍላጎት አፍነው። ለማንም ቢሆን የአሰራር ዘዴዎችን አታሳይ። ይህን ካደረገ አንተኑ ለማጥፋት ይጠቀሙባቸዋል። ሕግ 31 አማራጮቹን ተቆጣጠር። ከሁሉም የበለጠው ማታለያ ዘዴ ለሌላኛው ወገን አማራጭ የሚሰጠው የሚመስለው ነው። ሰለባህ ነገሮችን የሚቆጣጠር ይመስለዋል። እውነታው ግን የአንተ አሻንጉሊት መሆኑ ነው። ሰዎች የፈለጉትን ቢመርጡም የአንተን ፍላጎት የሚያሟሉ አማራጮችን ስጣቸው። የአንተን ዓላማ ከሚያሟሉ ሁለት እኩይ ነገሮች መካከል የተሻለውን አንዱን እንዲመርጡ አስገድዳቸው። በሌላ አነጋገር አጣብቂኝ ውስጥ አስገባቸው። ሕግ 32 በሰዎች የቅዠት ዓለም ተጠቀም። እውነት አስቀያሚና አስከፊ በመሆኑ ብዙ ጊዜ እንርቀዋለን። ከመከፋት ለሚመጣው ንዴት ዝግጁ ካልሆንክ በስተቀር በጭራሽ ለሐቅና ለእውነት አትጓጓ። ሕይወት እጅግ በጣም መጥፎና አስቀያሚ እንደመሆኗ ቅዠታዊና ልብ ወለዳዊ ዓለም መፍጠር የሚችሉ ሰዎች በበረሃ እንደሚገኙ ለም ስፍራዎች ናቸው። ሁሉም ሰው ወደ እነሱ ይሳባል። በሰፊው ሕዝብ የቅዠት ዓለም የሚገኘው መረጃ ከፍተኛ የሥልጣን ምንጭ ነው። ሕግ 33 የእያንዳንዱን ሰው ደካማ ጎን ፈልግ አግኝ። እያንዳንዱ ሰው የየራሱ ደካማ ጎን አለው። ስብዕና ውስጥ ክፍተት አለው። ደክመቱም አብዛኛውን ጊዜ በራስ አለመተማመን እንዲሁም መቆጣጠር የማይችለው ስሜት ወይም ፍላጎት ነው። ምናልባትም አንድ ምስጢራዊ የመደሰቻ ዘዴ ሊሆን ይችላል። በዚህም አለበዚያ ደካማው ጎን አንዴ ከተገኘ
لراسه تقم يمتاش كرهكرو تلك السيت يونهال هج سلاسارات عند نغوس لمتايت عندون تمثله تنقساقس انقسقاسي ابزانيون غزي ليلوش سوجج باانت لاي لمينوراچو غمت وسانينت الله ولو ادرو سد ويم تراسو مسلو مقربو سوجج اندي نقو يادرغاچوال نغوس راسون يميا كبر سيون يننو عينت سميتم بليلوش لا يازادرال عند نغوسنا بسلطانه يمتتمامن هونه بمنقساقس زودون يمتچن لتمسلاچو تچلاله حق 42 الرنيون فنجل هبتلو بغوچو يبتاتنالو يچگرو منچ ابزانيون گزي نگروچ مبتبت يميود تبيتنيا يبتاتشوم عليام قن منفسن يميبكل عند هايلنيا سو ليون يچلال انداينه سوچ اندلباچ يميفنچوبتن بقي بوتا بتفقدلاچو ليلوچ بتصنواچو سريودقالو ካቋማቸው ፍንክች የማይሉ እንደመሆናቸው መጠን ከእነሱ ጋር ለመደራደራት ሞከረ የፈጠሯቸው ችግሮችም እስኪበራክቱ ድረስ አጠበቀ በዙሪያቸው ካለው ህዝብ በመነጠል ወይም በማጋዝ ተጽኗቸውን ዋጋ ሰጠው የችግሩን ምንጭ ፈንግለ በጥለው በጎቹ ይበታተናሉ ህግ 43 የሰዎች ልብና አምሮ አንበርክክ ሌሎችን ማስገደዱ በስተመጨረሻ ላይ በአንተ ላይ የሚነሳ ምላሽ ፈጥራል ከዚህ ይልቅ ሰዎች ያንተን አቅጣጫ መከተል እንዲፈልጉ ማሳመኑ የተሻለ ነው ያማለልከው ሰው ታማኝ አሻንጉሊትህ ይሆናል ሌሎችን ማማለያው ዘዴ ደግሞ የግል ስነ ልቦናቸውንና ደካማ ጎናቸውን መጠቀም ነው በሚወዱትና በሚፈሩት ነገር በመጠቀም ስሜታቸውን ያሽከረከርክ የተከላካይነት መንፈሳቸውን አለሳልሰው የሰዎችን ልብና አእምሮችን ላካልክ እየጠሉ ይሄዳሉ ህግ 44 ሌሎችን መስሎ በመገኘት አረጋጋቸው አበሳጫቸው መስታወት ኡነታን የሚያንጸባርቅ ብቻ ሳይሆን የተሟላ የማታለያ መሳሪያ ነው ጠላቶች የሚያደርጉትን ነገር በመገልበጥ እነሱ መስለስ ትገኝ የምትከተሉን ስትራቴጂ ምን አይነት እንደሆነ ማወቅ አይችሉም እንደ መስታወት ሁሉንም ነገር ማንጸባርቁ የሚያላግጥባቸውና የሚያዋርዳቸው እንደመሆኑ መጠን የሚሰጡት ምላሽ ለተፈጠረው ኔታ የተጋነነ ይሆናል ድርጊታቸውንና ምግባራቸውን በመቆረጭ ሴቶቻቸውን የምትጋራት መስላቸዋለ ሌሎችን መስሎ በመገኘት የሚፈጠሩን ውጤት መቋቋም የሚችሉ ጥቂቶች ብቻ ናቸው ታድሶ እንደሚያስፈልግ በሰብክም ለውጥ የተመጣጠነ ይሁን እያንዳንዱ ሰው በንድፈ ሐሳብ ደረጃ ለውጥ እንደሚያስፈልግ ቢረዳም በእለት ተእለት ህይወቱ የለምደ ተገዢ ነው ከመጠን ያለፈ ለውጥ ውጥረትን የሚያስከትል ብቻ ሳይሆን ወደ አመጻም ያመራል ለስልጣን አዲስ ሰው ከሆንክ አሊያም የስልጣን መሰረትን ለመገንባት የምትጥር ከሆንክ የቀድሞውን አሰራር የምታከብር መምሰል ይኖርብሃል ለውጥ አስፈላጊ ከሆነ በቀድሞ አካሄድ ላይ የተደረገ የተለሳለሰ ተሐድሶ መምሰሉን አረጋግጥ ህግ 46 ፍጹም መስለህ ለመታየት አትሞክር ከሌሎች ተሽሎ መታየት ሁሉ ያደገኛ ቢሆንም ከሁሉም የበለጠ አደገኛው እንከን የለሽ ወይም ድክመት የለሽ መምሰሉ ነው ቅናት ድምጻቸውን የማያሰሙ ጠላቶችን ይፈጥራል የቅናትን አቅጣጫ ለማስቀየርና ይበልጥ ሰባዊና ሰው ወዳድ ለመምሰል አልፎ አልፎ እንከኖችን ማሳየቱና ጉዳት የማያስከትል መጥፎ መግባር እንዳለ ማመኑ ብለህነት ነው ምንም አይነት መዘዝ ሳይስከትሉ እንከን የለሽ መምሰል የሚችሉት አማልክትና ሙታን ብቻ ናቸው ህግ 47 ካለምከው ኢላማ አትለፍ የድል አድራጊነት ወቅት በአብዛኛው ጊዜ ትልቁ አደጋ የሚፈጠርበት አጋጣሚ ነው። በድል አድራጊነት ግለት ወቅት እብሪትና ከመጠን ያለፈ በራስ መተማመን ካለምከው ኢላማ እንድታልፍ ሊገፋፋ ይችላል። ከኢላማ ስትታልፍ ካሸነፍካቸው ባላንጣዎች የበለጡ ጠላቶችን ታፈራለህ። ስኬት እንዳያሰክር ተጠንቀቅ። ስትራቴጂና በጥንቃቄ ተነደፈ ቅድን የሚተካ ምንም አይነት ነገር የለም። ልትደርስበት የምትፈልገውን ግብ በማስቀመጥ እዚያ ላይ ስትደርስ ይብቃ ህግ 48 ቅርጽ አልባሁን የተወሰነ አይነት ቅርጽ ስትይዝ አሊያም በግልጽ የሚታይ እቅር ስትነድፍ ራስህን ለጥቃት ታጋልጣለህ ጠላትህ የሚጨብጠውን ቅርጽ ከመያዝ ይልቅ ራስህን ከነገሮች ጋር ማመሳሰልንና ዘወትር ማንቀሳቀስን ምረጥ እርግጠኛ የሆነ ነገርና ቋሚ ህግ ያለመኖራቸውን እውነታ አምነ ተቀበል
راسن بتشال منقد مكلا كل يمتشلو لك اندو ها يمتو عللنا كرس عالباس التونو مرقا قاتن بتلابسنا زلاك انت باللو سرعت لاي امنتنا تتقال يم ما يلوت نقري لمننا